እሺ የሚያስፈልጉን የተላጠ ድንች በርበሬና ጨው እንቁላል አንድ ፍሬ ቃሪያ የድንብላል ቅጠል ሽንኩርት ይሆናሉ በቅደም ተከተል እንከታተፋቸዋለን እነዚህ ማለት ነው በመጀመሪያ ሽንኩርቱን ከትፋለሁ ብዙም ሽንኩርት ያስፈልጋል በርግጥ ከሽንኩርቴ በኋላ ቃሪያዬን ከትፋለሁ ሰንጥቄ ፍሬም ካወጣው በኋላ እሱንም ደቀቅ አድርጌ ከትፈዋለሁ በመቀጠል ድንቼን ከትፋለሁ ድንቹን ስንከትፍ ሳሳሳሳ አድርገን መክተፍ አለብን ምክንያቱም ቶሎ እንዲበስልልን ድንቼን ጎርጎድ ባለ ሳህን ውስጥ ውሃ አርጌ አስቀምጣለሁ ምክንያቱም እንዳይጠቁር ውሃ አርግበታለሁ ከዛ እንደዚህ አርጌ አስቀምጣለሁ ማለት ነው በመቀጠል የድንብላል ቅጠሉን ነው የምከትፈው ደቀቅ አርጌ ከትፈዋለሁ ከዛ ቀጥሎ ምን ሄደው ወደ አሰራሩ ነው ሽንኩርቴን በጥብሻ ላይ አረጋለሁ ሽንኩርቴን ቀስ እያልኩኝ በዘይት እጠብሰዋለሁ But mankind won't be destroyed. The fact that you and I are working here today is evidence of that. በውሃ ያስቀመጥነውን ድንች እናደርግበታለን አሁን ጋር ጨዋችንን በርበሬያችንን እናደርጋለን እሳታችን ጠፍቷል እንደምታዩት ሆኖ አሁን የምንሄደው ወደ በርበሬ ማነው ወደ እንቁላልና ወደ
እንቁላል ቅጠሉ ማዘጋጀት ነው። እሱ ደግሞ ተከታተሉ። አሁን የምናዘጋጀው እንቁላሉን ነው። 2 እንቁላል የድንች ቅጠሉን ቃሪያውን እናደርጋለን። ከዛ ጨው እናደርግበታለን። በኋላ ቅድም ሰርተን ያዘጋጀነውን ድንቹን እንጨምርበታለን። እንደዚህ ይሆናል ማለት ነው። አሁን ወደ መጥበሱ እንግባ ማለት ነው። እንደምታዩት አሁን ዘይት ፈጥሯል። ስለዚህ እንደዚህ አድርጌ እደለድለዋለሁ። ዙሪያ እንዳይመጣል ከበሰለልን በኋላ እንገለብጠዋለን። በሁለቱም ሳይድ ስለሆነ ማብሰል ያለብን እንገለብጠዋለን። በደንብ ቃይ በረታችን ነው። አሁን በዚህኛ ያለው በኩል ማብሰል ሳህን እንደዚህ እናደርግና ገለብጥና እንገለብጣለን። እንደምታዩት ቀለሙ ያምራል። በደንብ ነው የበሰለው። ከታችኛው ከበሰለን በኋላ ትንሽ ደቂቃ ነው እናጠፋዋለን። እሳታችንና ለምግብነት ይዘጋጃል ማለት ነው።